ለልጆ ጠቅላላ ምርመራ ማድረግ ለልጆ ጤንነት የህፃናት ጠቅላላ ምርመራ ማድረግ ለርሶና ለጤና ባለሙያ ስለ ልጆ እድገትና ጤንነት ለማየት ይጠቅማል። ልጆ ከህፃንነት ጀምሮ እስከ መሐከለኛ እድሜ ድረስ ወቅታዊ ምርመራ ያስፈልጋል። ወቅታዊ ምርመራ ልጆ ጤነኛ እንዲሆን ችግር ካለም በጊዜው ተገንቶ ሳይበስ እንዲታከም ይረዳል። የሰለጠነ የሐኪምና ባለሙያ ለምሳሌ ዶክተር ይህንን ምርመራ ያካሂዳል። ይህ የምርመራ ጊዜ ስለ ልጆ ጤንነትና እድገት ለመጠየቅ አመቺ ጊዜ ነው። ጥያቄ ካለዎት ቀኑ ከመድረሱ በፊት ጽፎ በቀጠሮ ቀን ይዘው ይሄዱ። ስለ ልጆ ስነ ምግባርና የአእምሮ ጤንነት የሚያሳስቡት ከሆነ የህክምና ባለሙያውን ያናግሩ። እንደ አዋቂዎች ህፃናትም ሐሳብና ችግር ጤንነታቸውን ሊያቃውስ ይችላል። ችግሩ በወቅቱ ማግኘት ልጆን ጤናማ ደስተኛ ጎልማሳ ሆኖ እንዲያድግ ይረዳዋል። ለምን እንደው ህፃናት እስከ መሐከለኛ እድሜ ድረስ የተሟላ ምርመራ የሚያስፈልጋቸው? ልጆ በሚገባ እያደገና እየጎለመሰ መሆኑን ለማየት ችግር ካለም በወቅቱ ለማግኘትና በአስቸኳይ ለማከም እንዲቻል ጥያቄ ካለዎት ለመመለስ አደገኛ የሆኑ በሽታዎችን ለመከላከል የሚያችል መርፌ ወይም ክትባት እንዲያገኙ ስለዚህ ምን እንደሚሰማዎት ከሐኪም ጋር ይነጋገሩ። በቀጠሮ ቀን ስለ ልጆ ጤንነት የሚጠይቅ ቅጽ መሙላት ይኖርቦታል። ያልገባዎት ነገር ካለ እንግዳ ተቀባይ የሆነው ሰው ይጠይቁ። የመጀመሪያ ቋንቋ እንግሊዘኛ ካልሆነ አስተርጓሚ እንዲጠራሎት ይጠይቁ። በተቻለ መጠን እንዲመጣሎት ይደረጋል። አስተርጓሚው ምርመራው እስከሚያበቃ ድረስ ከህክምና ባለሙያ ጋር በቋንቋ እንዲግባቡ ይረዳውታል። ምርመራው በአንድ የግል ክፍል ውስጥ ነው የሚካሄደው። በምርመራው ጊዜ ከልጆ ጋር መሆን ይችላሉ። የህክምና ባለሙያ ጥቂት ደቂቃዎችን በመውሰድ ከልጆ ጋር ይተዋወቃል። እንዲሁም ስለ ልጆ እድገትና ጤንነት ይመለከታል። እርሷ ለመናገር የደረሰ ልጆን ወይም እርሶን አንዳንድ ጥያቄ ይጠይቋቸዋል። አንዳንዶቹ ነጥቦች ስለ ክትባት፣ ተመጣጣኝ ምግብ፣ ውጫዊ ጤንነት፣ ስለ ትምህርትና ጥንቃቄ ያካትታል። በእድሜ የገፉ ልጆችና ጎለምሶች በዚህ የምርመራ ወቅት ለብቻቸው ጊዜ ያሳልፉ ይሆናል። ነገር ግን ጥያቄ ካለዎት መጠየቅ ጠቃሚ ስለሆነ በተቻለ መጠን ከልጆ ጋር ወደ ቀጠሮ ይሄዱ። በዚህ የምርመራ ወቅት የህክምና ባለሙያ ወይም ረዳት የተለያዩ ምልክቶችን ያደርጋል። ቁመት፣ ክብደት፣ የአይን ምርመራ ይጨምራል። አንዳንዴም ደም ወይም ሽንት ለምርመራ መስጠት ያስፈልግ ይሆናል። ስለ እነዚህ ምርመራዎች ጥያቄ ካለዎት ወይም ምቾት የማይሰማዎት ከሆነ ለሙያተኛው ይንገሩ። ስለሚያሳስቡት ጉዳይም ተወያይታችሁ ምን ማድረግ እንዳለባችሁ አንድ ላይ ተወስናላችሁ። እንደ እድሜው ደረጃ ልጆ በዚህ የምርመራ ጊዜ ክትባት መውሰድ ይኖርበት ይሆናል። ክትባት ወይም አንዳንዴ መርፌ የሚባለው ለልጆ ካደገኛ በሽታዎች ይከላከላል። ልጆ በወቅቱ ክትባት መውሰድ ጠቃሚ ነው። እቤት የልጆ የክትባት መዝገብ ካለዎት በምርመራው ቀን ይዘው ይሄዱ። የልጆ የህክምና መዝገብ ወቅታዊ ማድረግ ጠቃሚ ነው። ይህ መግለጫ ለልጆ ትምህርት ቤት ለማስመዝገብ ለሌሎችም ጉዳዮች ያስፈልጋል። ይህ መዝገብ ከሌለዎት በምርመራው ቀን እንዲሰጡት ይጠይቁ። በዚህ የምርመራ ወቅት ምን ይደረጋል? ልጆች ጠቅላላ የጤንነት ምርመራ ይደረግላቸዋል። ከበሽታ ለመከላከል ክትባት፣ የአይን ምርመራ፣ መነጽርና የጆሮ ምርመራ ይደረግላቸዋል። ወላጆችና ልጆቻቸው ስለ ጥንቃቄ፣ ክብደት፣ ጤናማ አመጋገብና የሰውነት እንቅስቃሴ መወያየት ይችላሉ። ነገሮች በትምህርት ቤት እንደሆኑ ስለ ስሜታቸው በተለይም ጭንቀት እንዴትም እርዳታ እንደሚያገኙ ስለ አቅም አዳምነት፣ ስለ አደገኛ ጸባይ እንደ ትንባሆ፣ መጠጥና እጽ፣ የቤተሰብ ችግር ብዙ ጊዜ ወላጆች ሐኪም የሚያዩን ችግር እቤት ሊያዩ ስለሚችሉ ስለሚሰማዎት ነገር ጥያቄ ይጠይቁ። ሐኪሞ የልጆን ጥርሶች እንዲያዩ ለማድረግ ምርመራው ጥሩ አጋጣሚ ነው። ጥርሶች አስፈላጊ የሆኑ የልጅ የሰውነት ክፍሎች ናቸው። የልጅነት ጥርሶች በጣም አስፈላጊ ናቸው። ልጆ በደንብ እንዲመገብ በግልጽ መናገር እንዲችልና ቆንጆ ፈገግታ እንዲኖር
ልጆች የመጀመሪያ የአፍ ጤና ምርመራ በሐኪም ወይም በጥርስ ሐኪም በአንደኛው ዓመት እድሜያቸው ላይና ከዚያም በየስድስት ወራት መደበኛ ምርመራ ሊደረግላቸው ያስፈልጋል። ልጆ የጥርስ መቦርቦር ሊኖርበት ስለሚችልባቸው ሁኔታዎች ለማወቅ ሐኪሞ የሚከተሉትን አይነት ጥያቄዎች ይጠይቆታል። እርሶ ወይም የልጆ ወንድምና እህቶች የጥርስ መቦርቦር ሁኔታ አለባቸው? ልጆ ማታ ወይም ለሸለፍታ ጡጦ አፍ ውስጥ እያለ እንቅልፍ ይይዘዋል? ልጆ ብዙውን ጊዜ ጣፋጭ ምግቦችን ወይም እንደ ክራከርስ እና ቺፕ የመሰሉትን ይመገባል ወይም ፍራፍሬ ጭማቂ ይጠጣል? ከነዚህ ጥያቄዎች ለአንዱ መልሶ አዎ ከሆነ ልጆ የጥርስ መቦርቦር ሊኖርበት የሚያችለው እድል ከፍ ያለ ነው። ሐኪሞ ወይም ነርሶ የጥርስ መቦርቦርን ለመከላከል መጠቆሚያ ሐሳቦችን ይሰጡታል። ለማታ ጊዜ በውሃ የተሞሉ ጡጦችን ብቻ ይጠቀሙ። ጤናማ የሚቀመሱ ምግቦችንና ሌሎች ጤና ምግቦችን ብቻ ይጠቀሙ። እንዲሁም በቀን ጣፋጭ ምግቦችን፣ ስታርች ያለባቸው ምግቦችን ወይም የፍራፍሬ ጭማቂዎችን የሚያቀርቡበትን ቁጥር ይቀንሱ። የልጆን ጥርሶች በቀን ሁለቴ ይቦርሹ፣ ጧትና ማታ። ከ12ኛ ወር እድሜው አንስቶ የአንድ ሩዝ መጠን ያለው ፍሎራይድ የጥርስ ሳሙና በመጠቀም እንዲሁም የራስዎን ጥርሶች በደንብ ይንከባከቡ። በቀጠሮ ላይ ሐኪሙ ልጆን በጭኖ ላይ አስተኝተው የልጆን ጥርሶች ይመለከታሉ። ሐኪሙ ነጫጭ ወይም ቡናማ የሆኑ ነጠብጣቦችን ወይም ሌሎች የጥርስ መቦርቦር ምልክቶችን ይመለከታሉ። ሐኪሙ ወይም ነርሱ በልጆ ጥርሶች ላይ ፍሎራይድ ቫርኒሽ ሊቀቡ ይችላሉ። ፍሎራይድ ቫርኒሽ የልጆን ጥርሶች የሚያጠነክር የጥርስ ሳሙና ሲሆን የጥርስ መቦርቦርን መከላከል የሚችልና ገና በመጀመሪያ ላይ ያሉ አንዳንድ የጥርስ መቦርቦር ሁኔታዎችን ሊያድን ይችላል። የሐኪሙ ቢሮ የጥርስ ሐኪም ማግኘት እንዲችሉ ይረዳውታል። በአንደኛ ዓመት እድሜ ላይ በሐኪም ወይም በጥርስ ሐኪም የመጀመሪያ ምርመራ ያድርጉ። በቀን ሁለቴ ይቦርሹ። ሐኪሙን ወይም የጥርስ ሐኪሙን ስለ ፍሎራይድ ቫርኒሽ ይጠይቁ። ጤናማ ጣፋጮችና ምግቦችን ይምረጡ። ለልጆ ጥሩ የአፍ ጤና ጥበቃ ምሳሌ ይሁኑ። በሚያስፈልጎ ጊዜ የጥርስ ጤና ሕክምና ያድርጉ። ምርመራው ሲያበቃ በምርመራው ወቅት ስለተደረጉ ነገሮች ወይም ስለ ልጆ ጤንነት እድገት የማስረጃ ወረቀት ይሰጥዎታል። ይህንን የማስረጃ ወረቀት ጥሩ ቦታ በማስቀመጥ ልጆን ሌላ ጊዜ ወደ ሕክምና ሲወስዱ ይዘው ይሄዱ። ከመሄዶ በፊት የሚቀጥለውን ቀጠሮ ማስያዝ ይችላሉ። በቀጠሮ ቀን መምጣት የማይችሉ ከሆነ እዚያ ለሚሰራው ሰው ይንገሩ። ስለማጓጓዣና ሌላ አገልግሎት እርዳታ ከፈለጉ ይጠይቁ። እርሶ የልጆን ጤንነት በቅርብ የሚከታተሉ ስለሆነ ከሚቀጥለው ቀጠሮ በፊት ስለ ልጆ ጤንነት የሚያሳስቡት ነገር ካለ ደውለው መጠየቅን አይርሱ። ነርሶች ጥያቄውን በስልክ ሊመልሱ ይችላሉ። አንዳንድ ጊዜ ግን መጥተው ሐኪም ማየትና ተነጋግሮም ለልጆ መፍትሄ ማግኘት አስፈላጊ ሆኖ ይገኛል። እርሶና የሕክምና ባለሙያ በመተባበር ልጆ ተገቢውን ሕክምና እንዲያገኝ ማረጋገጥ ትችላላችሁ። በዋሽንግተን የሚኖሩ ከሆነ ለልጆ ሕክምና ለማግኘት እርዳታ ከፈለጉ Healthy Mothers, Healthy Babies በስልክ ቁጥር 1-800-322-2588 ይደውሉ። በኪንግ ካውንቲ የሚኖሩ ከሆነ Community Health Access Program 1-800-756-5437 ወይም Kids Get Care በዌብሳይት አድራሻ www.metrok.gov/heal/kgc ይጎብኙ። የክትባት መዝገብ ሄልስ ኦፕሽን ወይም ሌላ ኢንሹራንስ ካርድ ካለዎት እንዲሁም የሕክምና ባለሙያውን የሚጠይቁትን ጥያቄዎች ዝርዝር ይዘው ይምጡ። ይህ ፊልም የተዘጋጀው በኪድ ጌት ኬር በኪንግ ካውንቲ ሄልዝ አክሽን ፕላን በፐብሊክ ሄልዝ እና ኪንግ ካውንቲ ነው። የኪድስ ጌት ኬር ግብ ሕፃናት ኢንሹራንስ ባይኖራቸውም
በወቅቱ ጠቅላላ ምርመራ ውጫዊ ምርመራ የድገትና የአእምሮ ህክምና አገልግሎት ከቤት ጤና እንክብካቤ ጋር እንዲያገኙ ለማድረግ ነው። ለተጨማሪ መግለጫ ስለ ክሊኒክ አድራሻ ስልጣናና ለግምገማ በዌብሳይታቸው አድራሻ www.metrokc.gov/heath/kgc ይጎብኟቸው።